ለሰማ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁና የተከበራችሁ ኦርቶዶክሳውያን ክርስቲያኖች በያላችሁበት እንኳን ለአብይ ጾም የሶስተኛ ሳምንት ሁላችሁንም አደረሳችሁ አደረሰን ማለት ትፈልጋለሁ። እንግዲህ የአብይ ጾም ሶስተኛው ሳምንት በቤተ ክርስቲያናችን አስተምሮ መሰረት እንደ ቅዱስ ያሬድ ስያሜ ምኩራብ በመባል ይጠራል ሶስተኛው ሳምንት እንግዲህ እንደምታውቁት የመጀመሪያውን ሳምንት ዘወረደ ብለን አሳልፈናል ሁለተኛውን ሳምንት ቅድስት በሚለው መጠሪያ የሚጠራውን ሰንበት አልፈናል ዛሬ ደግሞ ያለ ነው ሶስተኛው ሳምንት ምኩራብ ተብሎ የሚጠራው ሳምንት ላይ ነው እንግዲህ ስለዚህ በተወሰነ መልኩ ለማብራራት እንሞክራለን ምኩራብ ማለት በብዱ ኪዳኑ የሃይማኖት ታሪክ አጠራር ወይም ትርጓሜ መሰረት የጸሎት ቤት ማለት ነው የጸሎት ቤት በብሉ ኪዳን የነበሩ አማኞች ለጸሎት የሚሰበሰቡበት የእግዚአብሔር ህግ ቃል የሚነበብበት ሰው ተሰብስቦ እግዚአብሔርን የሚያመልክበት የአምልኮ ስፍራ የጸሎት ቦታ ማለት ነው ምኩራን ማለት በሌላ መልኩ ደግሞ ሊቃውንቱ እንደሚያስቀምጡት የእግዚአብሔር ክብር በህዝቡ መካከል የሚገለጥበት አደባባይ ማለት ነው ብለው ያስቀምጡታል ስለዚህ ይሄ ሦስተኛው ሳምንት በዚህ ተጠርቷል በዚህም ስያሜ ተሰይሟል ምንድ ነው ምክንያቱ ካልን ጌታችን ኢየሱስ ክርስቶስ በማስተማር ዘመኑ ወደ ምኩራብ ገብቶ ያስተማረው ትምህርት ያደረገው ታምራት የሰራው ትርፋት የሚታሰብበት እለት ስለሆነ ነው እንግዲህ በአብይ ጾም ባሉት ስምንቱ ሳምንታት የሚተረከው የሚነገረው የጌታችን ታሪክ ነው እንዳሁም ሊቃውንቱ እንደሚያስተምሩን ከአብይ መግቢያ ጀምሮ እስከ ትንሣኤ ድረስ ያሉት ስምንቱ ሳምንታት የእግዚአብሔርን ሰው መሆን የእግዚአብሔርን ታምራት ማድረግ የእግዚአብሔርን ማስተማር የእግዚአብሔርን መሞትና መነሳት ማድረግ በስምንቱ ዕለታት ውስጥ ይተረጎማሉ ይነገራሉ ማለት ነው እና ይህም ጌታችን ወደ ምኩራብ ገብቶ ያስተማረው ትምህርት ያደረገው ታምራት የሰራው ትርፋት የሚነገርበት ወቅት ስለሆነ የቤተ ክርስቲያናችን ልቅ ቅዱስ ያሬድ ይህንን እለት ምኩራብ በሚል ሰይሞታል ዛሬም ይህንን እኛ እያከበር እንገኛለን ማለት ነው እንግዲህ ሙሉ ታሪኩ በዮሐንስ ወንጌል መራፍ ሁለት ቁጥር አስራ ሁለት ላይ ተጽፎ እናገኘዋለን ጌታችን የአይሁድ በዓል የፋሲካ በዓል በደረሰ ጊዜ ወደ ኢየሩሳሌም ሄዶ ወደ መኩራብ እንደገባ መጽሐፉ ይናገራል እንግዲህ ወደ መኩራብ የገባበት የታችን ብዙ አላማዎች አሉት የመጀመሪያው የታችን ወደ መኩራብ የገባበት አላማው ህገ ወሪትን ሊፈጽም የመጣ አምላክ እንደሆነ ለማስረዳት ነው እንግዲህ ገላትያ አራት አራት ላይ እንደምናነበው የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን አንድ ላከ ካለ በኋላ ከህግም በታች ተወለደ ይላል ከህግም በታች ተወለደ ማለት ህገ ወሪትን እየፈጸመ ማለት ነው እና ህገ ወሪትን የሚፈጽም አምላክ እንደሆነ ህግ አክባሪ አምላክ እንደሆነ ህግ የሚሽር ሳይሆን ህግ አክባሪ አምላክ እንደሆነ ፈሪሳውያን ህግ ስለነበረ የእነሱን ህግም የሚያከብር ለህግ እግዚአብሔር ተገዙ ለማለት ህግ አክባሪ ሆኖ መገኝነት ስላለበት አምላክ ቢሆንም ይህን ለማስረዳት ህገ ህገወሪት ለመፈጸም ወደ ምኩራብ ሄደዋል ማለት ነው ሁለተኛው ወደ ምኩራብ ሄደው ለማስተማር ነው ብዙ ጊዜ ጌታችን በብሉ ኪዳን ታሪክ ውስጥ ወደ ምኩራብ ለመሄድ 25 ዓመት መሙላት ይጠበቅባቸዋል በስርዓቱ የአይሁድ የሚያዘው እሱን ነው 25 ዓመት ያልሞላው ሰው ወደ ምኩራብ አይሄድም ይላል ጌታችን ግን ከ12 ዓመት ጀምሮ ወደ ምኩራብ ሄደዋል ምክንያቱም አላማው ለማስተማር ስለሆነ ሌላ ዓላማ ስለሌለው ሰዎች ወደ ምኩራብ የሚወጡባቸው ብዙ ምክንያቶች አሉ አሁን ባንዘረዝረው የካይናት ልጆች አሉ የካይናት ቤተሰቦች አሉ የሚሄዱበት የየራሳቸው ምክንያት አለው ስለዚህ ወሰን አላቸው ህግ አላቸው ክርስቶስ ግን ሰሆን አምላክ ስለሆነ ወደ ምኩራብ የሚሄድበት ምክንያት ደግሞ ለማስተማር እንጂ ሌላ ላማ ስለሌለው በ12 ዓመቱ ጌታችን ወደ ምኩራብ ይሄድ ነበር ሁለተኛው ለማስተማር ነው ነው እውነቱን እውነት ለማለት ሀሰቱን ሀሰት ለማለት መሆን የሚገባውን በምኩራቡ ሊደረግ የሚገባውን ነገር ለመግለጥ በምኩራቡ ውስጥ ደግሞ የማይገባ ነገር ካለ ያንንም በትምህርት ለማስወገድ ጌታችን ለማስተማር ወደ ምኩራብ ሄዷል ማለት ነው ሁለተኛው ይሄ ነው ሶስተኛው ጌታችን ወደ ምኩራብ የገባው በምኩራቡ ውስጥ ወይም በጸሎት ቤት ውስጥ የማይገባ ነገር የሚሰሩትንም ለመገሰጹ ነው ለመገሰጽ እውነት ያልሆነውን እውነት አይደለም ልክ አይደለም ለማለት የሁላችን አምላክ ኢየሱስ ክርስቶስ በጸሎት ቤት አይሁድ በሚሰበሰቡበት ቦታ ተገኝቷል እንግዲህ ታሪኩ እንደሚነግረን ዮሐንስ ወንጌል ምዕራፍ ሁለት ቁጥር አስራ ሁለት ስናነብ እንደምናገኘው ወደ ምኩራቡ ሲገባ በሙከራው ውስጥ የሚገባውን ነገር አላገኘም ጌታችን እግዚአብሔር የሚፈልገው አላማ እየተሰራ ሳይሆን በሌላ አላማ ተይዞ ያገኛቸው አገልጋዮቹን በሙሉ ካህናቱም በመቅደሱ የሚሰበሰቡ ሰዎች በአጠቃላይ እግዚአብሔር ለሚፈልገው አላማ ሳይገዙ የራሳቸው ምኞት ብቻ እያደመጡ የጸሎት ቤቱን የአምልኮት ቤቱን የእግዚአብሔር ክብር የሚገለጥበትን የጸሎት ስፍራ የስጋዊ ንግድ መሸጫ መለወጫ አድርገውት ያገኛቸው እና ተቆጣ ነው የሚለው መጽሐፉ መገሰብ ስላለበት ገጽሷቸዋል እያንዳንዳቸውን ይሄ የአባቴ ቤት ይባላል ቤተየሰ የሰ ቤተ ጸሎት የአባቴ ቤት ደግሞ የጸሎት ቤት ነው አንት ውሰ ገበር ክምወ ተፈያት እናንተ ግን የወንበዴ ዋሻ አደረጋችሁት መሸጫ መለወጫ አደረጋችሁት በማለት የአምልኮ ስፍራ ለእግዚአብሔር ክብር ብቻ መዋል እንዳለበት በመናገር በዚያ ውስጥ ያሉትን ሻጮችን ለዋጮችን ነጋዴዎችን ሙሉ በጅራፍ እየገረፈ እንዳባረራቸው ይናገራል ይህ እንግዲህ እግዚአብሔር በምድር ላለው ለምንገለገልበት መቅደስ ምን ያክል የሚያስብ እንደሆነ ህዝብና እግዚአብሔር የሚገናኙበት መቅደስ የጸሎት ቤት በክብር መያዝ እንዳለበት ስጋዊ ፍላጎት የሚሰራበት እንዳልሆነ የታችን በዚሁ አስረድቶ እነዚያንም ገርፎ እንዳባረራቸው እንዳስወጣቸው ይህ አንስ ብሎ የለዋጮችን ወንበር ሁሉ እንደገለበጥባቸው ይነገራል እንግዲህ አንዳንድ ጊዜ በእግዚአብሔር ቤት የማይገባ ነገር ሲሰራ የእግዚአብሔር ላይ ይገለጣል እግዚአብሔር ይቆጣል እግዚአብሔር ከምንም በፊት ማስተማር ያውቅበታል ግን አልመለስ ካለ ግን ይቆጣል ጅራፍ ያነሳል መግረፌ ያነሳል ወንበራችን ይገለብጣል ዝፋናችን ይገለብጣል ተሹመን ለሚገባ ለከበረ ነገር ተመርጠን በዚያ ነገር ማንሄድ ከሆነ እግዚአብሔር ያን ነገር ይቀይራል መቅረዛችንን ያነሳል ክብራችንን ይለውጣል ዙፋናችንን ይገለበታል እና አሁንም በምኩራዊ ያየ ነው ይህንን ነው የሁሉንም ዙፋናቸውን አነሳ የለዋጮችን ወንበር ሁሉ ይገለበጠ የሚሸጡትንም ጅራፍ አንስቶ እየገረፈ አባረራቸው ይላል እንግዲህ ይህንን የመገሰጽ ወይም ደግሞ የማይገባውን ነገር የማስወገድ ስራ ለመስራት ጌታችን ኢየሱስ ክርስቶስ ወደ ምኩራቡ ገብቷል ማለት ሌላው እዚህ ላይ ጌታችን በሚስጢር ያስተማረው ትምህርት አለ አሁን በዚህ በሚታየው ቤተ መቅደስ ሁለት ነገሮችን ጌታ አስተምሯል ሁለት ነገሮችን አንደኛው የሰውነትን ይ ሰው እያንዳንዱ ሰው የእግዚአብሔር ቤተ መቅደስ እንደሆነ በእግዚአብሔር ቤተ መቅደስ ውስጥ ደግሞ የማይገባ ነገር መስራት እንደሌለብን በዚሁ በሚስጢር አስተምሯል ሊቃውንት እንደሚተረጉሙት ይሄ የሚታየው ቤተ መቅደስ የጸሎት ቤት እንደሆነ ሁሉ ክርስቶስ የሞተለት ክርስቶስ በስጋው መስዋዕትነት በደሙ ፈሳሽነት ያከበረው የእያንዳንዳችን ሰውነትም የኃጢአት የረኩሰት የሐሜት የበደል መነገጃ እንዳይሆን ከዚህ የጸዳ እንዲሆን በዚሁ በሚኒስጢር እንዲያስተማረን ሊቃውንቱ ይናገራሉ ማለት ነው ሰው የእግዚአብሔር ቤተ መቅደስ ይባላል ይህ የምንሰበሰብበት የጸሎት ቤት አንዱ ነገር ነው ባህደስ ኪዳን ሁለተኛው ክርስቶስ የሞተለት ደግሞ እያንዳንዳችን አካል እግዚአብሔር ቤተ ነው ልክ በጸሎት ቤቱ የማይገባ ነገር እንደማይቻል ሁሉ በእያንዳንዳችን ሰውነትም እግዚአብሔር የማይከብርበት ነገር እንዳይሰራ ዛሬም እግዚአብሔር ይናገራል ማለት ነው የምንሰበከው የምንማረው ለዚህ ነው ያ ካልሆነ እግዚአብሔር ጅራፍ ያነሳል ቤተ መቅደሱን የማንጠብቅ ከሆነ የማናከብር ከሆነ እግዚአብሔር ያከበረውን ሰውነታችንን ማንነታችንን የማናከብር ከሆነ ለኃጢአት የምናስገዛ ከሆነ እግዚአብሔር ዛሬም ይቆጣል በሽታ ሊያመጣ ይችላል ጀነፈር ሊያመጣ ይችላል መከራ ሊያመጣ ይችላል ይህንን በማሰብ ዛሬም እንደ ብሉ ኪዳኑ ቤተ ጸሎት ሰውነታችን መጠበቅ ይገባል ማለት ነው ይህ ስለኛ ያስተማረው ነው ሶስተኛው በዚህ ሚስጥር ያስተማረን እግዚአብሔር ስለ ራሱ ቤተ መቅደስነት ይህም ቤተ መቅደስ አፍርሱት በሶስተኛውም ቀን እሰራዋለሁ ብሎ ለዓለም ለመሞት ለእኛ መከራ ለመቀበል ስለ ሞቶ ተነስቶ ህይወትን ሊሰጠን እንደመጣም በዚሁ በምኩራብ ጊዜ አስተምሮናል ማለት ነው እና ይህን ስልጣን ማን ሰጠ ከየት አገኘው ብሎ ሲያጨናንቁት ይህን ቤተ መቅደስ አፍርሱት እኔም በሶስተኛው ቀን እሰረዋለሁ ብሎ በዚህ በሚታየው ምኩራብ ወይም የጸሎት ቤት ምክንያት በማድረግ ስለ ራሱ ቤተ መቅደስ ራሱ የእኛ መቅደሳችን እንደሆነ ሊሞትልን እንደመጣ መከራ ሊቀበል እንደመጣ ያም መከራ ተቀብሎ ሞቶ ደግሞ እንደተነሳ ተነሳ በክብር እንዳረገ እና በዚህ ምኩራብ በዚህ ቤተ መቅደስ አስመስሎ በሚስጢር ስለ ራሱን ቤተ መቅደስነት ክርስቶስ የተናገረበት እለት ነው ማለት ነው እንዳጠቃላይ ጠቀል አድርገ ስናየው ጌታቸው ወደ ምኩራብ ሄዷል በምኩራብ አስተምሯል በምኩራብ ህግ ፈጻሜ እንዲሆን አስረድቷል የምኩራቡ አገልግሎት ደግሞ መንፈሳዊ ብቻ መሆን እንዳለበት አስተምሯል በምኩራቡ አንጻር ደግሞ ስለ እኛ ቤተ መቅደስነትና ስለ ራሱም ሞትና ትንሣኤ ክርስቶስ ያስተማረበት እለት ነው ማለት ነው እና በአጠቃላይ እነዚህን ነገሮች እያሰብን ሶስተኛውን ሳምንት እናከብራለን ጌታችን ወደ መቅደስ ዛሬም እንደሚመጣ ዛሬም ከመቅደሱ እንደማይለይ በብሉኪዳ ቤተ መቅደስ ተገኝቶ የተናገረው እግዚአብሔር ይበልጡኑ በአዲሱ ኪዳም ቤተ መቅደስ እንደሚገኝ ከዚያም ይበልጥ ደግሞ በእያንዳንዳችን ማንነት ውስጥ እግዚአብሔር እንደሚገለጥ እና የእያንዳንዳችን ሰውነት ከኃጢአት የተለየ የቅዱስና ማንነትን መያዝ እንዳለበት የሚነገርበት ትነት ነው ማለት ነው ማለት ነውጨራይጨገመናይ ምግብ